በሀገሪቱ የህግ የበላይነትን በማስከበር ፖለቲካዊ መረጋጋትን ለመፍጠር በቀጣይ በትኩረት ይሰራል አሉ ጠቅላይ ሚኒስትር አብይ አህመድ። የኢትዮጵያ አመታዊ ጥቅል ምርት 3.3 ትሪሊየን ብር መድረሱን ጠቅላይ ሚኒስትር አብይ አህመድ ገለጹ። አወዛጋቢው የጊኒ ፕሬዝዳንታዊ ምርጫ የድምጽ መስጠት ስነ ስርዓት ተጠናቆ የድምጽ ቆጠራ እየተከናወነ ይገኛል። በአሜሪካ ፕሬዝዳንታዊ ምርጫ ከመርጫው ቀን በፊት በሚካሄደው ድምጽ የመስጠት ስነ ስርዓት 27 ሚሊዮን አሜሪካውያን ድምጽ መስጠታቸውን ሲኤንኤን ዘግቧል። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ ዜና ፕራይምን ይዘን ቀርበናል። በእለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የቢዝነስና የአየር ትንበያ ስፖርትን አካተን ከእናንተ ጋር ቆይታ እናደርጋለን። ከሰዓቱ ዜናዎች ጋር ዘላለም መሉ። በሀገሪቱ የህግ የበላይነትን በማስከበር የፖለቲካዊ መረጋጋትን ለመፍጠር በቀጣይ ትኩረት ይሰራል አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ በዛሬው ዕለት ከህዝብ ተወካዮች ለቀረበላቸው ጥያቄ መልስ ሰጥተዋል። ጠቅላይ ሚኒስትሩ በሰላምና ጸጥታ እንዲሁም በዘንድሮ ምርጫን በተመለከተ የተነሳላቸውን ጥያቄ የሰጡትን መልስ አሳየናቸው ክፍሌ እንደሚከተለው ያቀርበዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በህዝብ ተወካዮች ምክር ቤት ተገኝተው የህዝብ እንደራሴዎች ላነሱላቸው ወቅታዊና ሀገራዊ ጥያቄዎች መልስ ሰጥተዋል። በዛሬው የምክር ቤት ውሎ ጎልቶ ከወጡ ጉዳዮች መካከል አንዱ በሀገሪቱ የድ መለስ የሚለው የጸጥታ ጉዳይ በዋናነት የሚጠቀስ ነው። በተለያዩ ጸረ ሰላም ኃይሎች ሊከሰት የሚችሉ የጸጥታ ስጋቶችን አስቀድሞ ከመለየት ከመከላከልና ከመቆጣጠር አንጻር ምን ታስቧል? ለተነሳው ጥያቄ መልስ የሰጡት ጠቅላይ ሚኒስትር አብይ አህመድ በሀገሪቱ የህግ የበላይነትን ለማስከበር ሰላምና መረጋጋትን ለማስፈን እየተሰራ መሆኑን ገልጸዋል። በጸጥታ ተቋማት የተደረገው ሪፎርም እንዳብነት በማንሳት አዲስ ኃይል ማሰልጠን፣ አዲስ ትጥቅ ማስገባት፣ አደረጃጀት ማስተካከል፣ የአመራር ሽግሽግ ማድረግ፣ በስልጠናና በሁኔታ ትንተና አቅም የማስፋት፣ በፖለቲካውም የኃይል አስተላለፍ ትንተናን በትክክል የመተንተንና የትኛው ኃይል በሀገር ደረጃ ጥቃት ሊያመጣ እንደሚችል በእውቀት ላይ የተመሰረተ አመራር ለመስጠት ሰፊ ስራዎች ሰርተዋል። ለሀገር ሉዓላዊነት የሚያሰጋን ነገር አሁን ባለው አቅም እንደሌለ ሙሉ አቅም መፈጠሩን መገንዘብ ያስፈልጋል። በሀገሪቱ የተለያዩ አካባቢዎች የሚፈጠሩ ግጭቶችን በዘላቂነት ለመፍታት መንግስት ምን እየሰራ ይገኛል? የምክር ቤቱ አባላት ያነሱት ሌላው ጥያቄ ነው። በቤኒሻንጉል ጉሙዝ ክልላዊ መንግስት በመተከልና በዩከማሽ ዞን ላይ የተለያዩ አደረጃጀቶችን በማደራጀት ተልእኮዎችን በመስጠት የዜጎችን አብሮ የመኖር እሴት የሚሸረሽሩና ሰላሙን አደጋ ላይ የሚጥሉ ዜጎች በአንድ አካባቢ ተረጋግተው እንዳይኖሩ ህብረተሰቡም ሆነ አመራሩ ከቦታ ቦታ እንዳይንቀሳቀሱ የሚያደርጉና ክልሉ ወደ ነበረበት ሰላም እንዳይመለስ የሚሰሩ ጸረ ሰላም ኃይሎች ይገኛሉ። የፌዴራል መንግስት ይህን ለመፍታት ምን አስቧል? በቤንሻንጉል ጉሙዝ ክልል መተከል የተፈጠረው የጸጥታ ችግር የአንድና የሁለት ክልል ጉዳይ አይደለም ያሉት ጠቅላይ ሚኒስትሩ ጉዳዩ ከህዳሴው ግድብ ግንባታ ጋር ይገናኛል ብለዋል። ችግሩን ለመቅረፍም የመከላከያ ሰራዊቱ ሰፊ ስራዎችን እያከናወነ መሆኑንም ገልጸዋል። በነበረው በተለይ ባለፉት 15 ቀናት በነበረው ኦፕሬሽን ሰፋፊ ድሎች ተመዝግበዋል። በመቶ የሚቆጠሩ ሰዎች ተማርከዋል። ብዙዎቹ ሸሽተዋል። ከሞላ ጎደል አካባቢውን ለማጽዳት ሰፊ ስራ ተሰርቷል። ግን በቂ አይደለም። ሶርሱ ካልደረቀ እየዋለ እያደረ እየመጣ ዜጎች ላይ ጥቃት ማድረሱ አይቀርም። ስለዚህ በቤኒሻንጉል ዛሬ ነገ ደግሞ ቦታውን ቀይሮ የኢትዮጵያን እድገት የኢትዮጵያን የሰላም ጉዞ ለማደናቀፍ የሚፈልግ የትኛውም ኃይል ከውስጥም ከውጭም የሚሰራውን ስራ ፖለቲካሊም ህዝቡን ማንቃት፣ መከላከያችን የማድረግ አቅሙን ማሳደግ፣ ህዝባችን ምልክት ሲያይ መረጃ በፍጥነት እንዲያቀብልና የመከላከል አቅማችን እንዲያድግ ጥረት ይደረጋል። እኛ የምንፈልገው ሰዎች ተደራጅተው ብድርም አግኝተው መዶሻና ሞፈር እንዲይዙ ነው እንጂ ጦር እየያዙ ቀስት እየያዙ ክላሽ እየያዙ እንዲጋደሉ አይደለም። አንዳንድ አካላት የለውጥ ኃይሉ በሚከተለው ርዕዮተ ዓለም ላይ ብዥታን አለው ያሉት የምክር ቤቱ አባላት በጉዳዩ ላይ ማብራሪያ እንዲሰጣቸውም ጠይቀዋል። አሁን ያለው መንግስት ጨፍላቂና አሃዳዊነትን ለማምጣት እየሰራ ነው። በመሆኑም የብሔር ብሔረሰቦችን የራስን በራስ የማስተዳደር መብቶችን እየናደ ነው በሚል የሚከሱ በዚህም በተለያዩ ሚዲያዎች ህዝቡን የማደናገር ስራ ሌት ተቀን ሲሰሩ ይታያል።
ክቡር ጠቅላይ ሚኒስትር ኡን መንግስቶ ፌደራላዊ ስርዓትን ወደ አሃዳዊነት እየቀየረ ነው ወይ? እውነተኛ ፌደራላዊ ዲሞክራሲያዊ ስርዓትን ኡን ከማድረግ አቋያስ መንግስቶ ምን እየሰራ ነው ቢብራራ? የሚቀርቡ ማደናገሪያዎች ሆን ተብለው ህዝብን ለማታለል የሚቀርቡ ናቸው ያሉት ጠቅላይ ሚኒስትር አብይ አህመድ ህዝቡ እነታውን ሊያቅ ይገባል ብለዋል። መንግስቱ ፌደራላዊ ነው ወይስ አህዳዊ የሚለው ፌደራላዊ ማለት ዲሞክራሲያዊ ማለት ነው፣ አህዳዊ ማለት ደግሞ ዲሞክራሲያዊ ማለት አይደለም የሚል የአማተር ፖለቲከኞች ትንተና ነው። አንድ የመንግስት ስርዓት አህዳዊ ሊሆን ይችላል፣ ፌደራላዊ ሊሆን ይችላል፣ ኮንስቲቱሽናል ሞናርኪም ሊሆን ይችላል። አውስትራሊያ እና እንግሊዝ ኦፍ ኮርስ እንግሊዝ በከፊል የምትቀላቅለው ነገር አለ። የሞናርኪ ስርዓት ነው ግን ዲሞክራት ነው። አውሮፓ በጣም ብዙ ሀገር አህዳዊ ነው ግን ዲሞክራት ነው። በዓለም ላይ ፌደራል መንግስት የሚባሉት 28 ሀገራት ብቻ ናቸው። 28ቱ ሀገራት ዲሞክራት ከ28ቱ ውጪ ያለው ዲሞክራት ያልሆነ ማለት አይደለም። ለኢትዮጵያ የኢትዮጵያ ኤሊትስ ባለን የህዝብ ውቅር፣ የባህል ስብጥር፣ የቋንቋ ስብጥር አንጻር ለኛ የፌደራል ስርዓት ይሻለናል ብለን መርጠናል። በትግራይ ክልል አመራሮችና በፌደራል መንግስቱ መካከለ የተፈጠሩ ችግሮችን ለመቅረፍ የተሄደበት ርቀት ምን ይመስላል? ከህዝብ ተወካዮች ምክር ቤት አባላት የተነሳ ሌላ ጥያቄ ነው። በሌላ በኩልም በአንዳንድ ክልሎች በተለይም በትግራይ ክልል አስፈጻሚ አካላትና ምክር ቤት እና በፌደራል መንግስቱ መካከለ እየታየ ያለው የግንኙነት መሻከር ወደ ጸጥታ ስጋትና አደጋ እንዳይሸጋገር በፌደራል መንግስት በኩል ምን ታስቧል? የፌደራል መንግስቱ በማንኛውም የክልል መንግስት ስልጣን ላይ ጣልቃ አይገባም ያሉት ጠቅላይ ሚኒስትር አብይ አህመድ የተፈጠሩ ችግሮችም በህግ አግባብ ብቻ ይፈታሉ ብለዋል። ትግራይን በሚመለከት የተከበረው ምክር ቤት ብዙዎቻችሁ እንደምታውቁት የትግራይ ህዝብ ሀገር ወዳድ ህዝብ ነው። የትግራይ ህዝብ መለወጥ ይፈልጋል። ይሄን ታሳቢ ያደረገ ስራ ነው የፌደራል መንግስት እስከዛሬ እየሰራ ያለው። ህዝብ አለኝ ብሎ ነው። 10 15 20 የማያስፈልጉ ግለሰቦች አሉ ሳይሆን በሚሊዮን የሚቆጠር አስፈላጊ ባለመብት የምንታገድለት ዜጋ አለን ብለን ነው እየሰራ ያለ ነው። ወደፊትም ይሄ ይቀጥላል። እዛ ካለው ኃይል ጋር የሚያያዘው ጉዳይ ግን በህግና በህግ ብቻ የሚመለስ ይሆናል። ህብረተሰቡ በአገሪቱ ሰላምና ጸጥታ እንዲሰፍን የበኩሉን ድርሻ እንዲወጣም ጠቅላይ ሚኒስትሩ በመጨረሻ ጥሪ አስተላልፈዋል። የኢትዮጵያ አመታዊ ጥቅል ምርት 3.3 ትሪሊየን ብር መድረሱን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህን ያሉት በአምስተኛው የኢፌድሪ የህዝብ ተወካዮች ምክር ቤት 6ኛ ዓመት የሥራ ዘመን አንደኛ ልዩ ስብሰባ በዛሬው ዕለት በተካሄደበት ወቅት ነው። በዚህም አገሪቱ ጠቅላይ ሚኒስትሩ ከአገሪቱ የኢኮኖሚ ጋር በተያያዘ ያነሷቸውን ነጥቦች ነጻነት ጀማል እንደሚከተለው ታቀርባለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ከምክር ቤቱ አባላት ለቀረበላቸው ጥያቄ በተለይም በኢኮኖሚው ዘርፍ ለተነሱት ጥያቄዎች ምላሽና ማብራሪያ ሰጥተዋል። ከምክር ቤቱ አባላት ከተነሱት ጥያቄዎች መካከል አሁንም ያልተጠናቀቁ ፕሮጀክቶች ጉዳይ፣ የዋጋ ግሽበት በዝቅተኛ የኑሮ ደረጃ ላይ ለሚገኘው ማህበረሰብ ፈተና መሆኑ፣ የሲሚንቶ ዋጋ መናርና ፋብሪካዎች ላይ የሚታዩ ችግሮች እንዲሁም የስራ አጥነት ችግር የሚሉት ዋነኞቹ ናቸው። በግብርናው ዘርፍ የአንበጣ መንጋና የጎርፍ አደጋም ተጠቃሾች ናቸው። ለነዚህ ጥያቄዎችና ለሌሎች ምላሽና ማብራሪያ የሰጡ ጠቅላይ ሚኒስትር ዶክተር አብይ አህመድ የመላው ዓለም ኢኮኖሚ ያሽቆለቆለ ባለበት ወቅት ኢትዮጵያ የተጠበቀውን ያህል ባይሆንም የሚያበረታታ ኢኮኖሚያዊ እድገት አስመዝግባለች ብለዋል። ለአንደኛው ኮሮና ብቻ ቅድሚያ ሰጥተን ሌሎች ስራዎቻችንን በማቆም ኢኮኖሚያችንን አናናጋም፣ እየተከላከልን ስራችንን እንሰራለን የሚል ውሳኔ እንደ መንግስት እንዲሁም እንደ ህዝብ ስለወሰን በዓለም በጣም ጥቂት ሀገራት ማስመዝገብ የቻሉትን የኢኮኖሚ እድገት በአፍሪካም በምስራቅ አፍሪካ ብቻ የታየውን የፖዚቲቭ እድገት ከፍተኛ የሚባለውን ኢትዮጵያ ማስመዝገብ ችላለች። 6.1% የኢኮኖሚ እድገት መመዝገቡን የፕላን ኮሚሽን
የአመቱ ሪፖርት ያመለክታል። ያገሪቱ አጠቃላይ የምርት እድገትም ለብዙ አመታት ሲጠበቅ የነበረ የመካከለኛ ገቢ ቅድን ማሳካት የተቻለበት አመት ነው ብለዋል። የኢትዮጵያ አጠቃላይ ጂዲፒ በዚህ አመት 3.375 ትሪሊየን ደርሷል። በ2010 2.2 ትሪሊየን ብር ነበር። በ2011 2.7 ትሪሊየን ገደማ ነበር። አሁን 3.375 ትሪሊየን ብር ደርሷል። ይህም አሁን ባለው ምንዛሬ ሲሰላ ወደ 107.4 ቢሊየን ዶላር ይመጣል። ለረጅም ጊዜ ከ100 ቢሊየን ዶላር በላይ ጂዲፒ ለማስመዝገብ 100 ቢሊዮን ዶላር ሰርፓስ ለማድረግ የነበረንን የረጅም ጊዜ ጥረት ያሳካ አመት ሆኗል። ከፐር ካፒታ ኢንካም አንጻር ሲታይ ከ1000 ዶላር በላይ የኢትዮጵያ ፐር ካፒታ ኢንካም የተመዘገበበት አመት ሆኗል። ግብርናው 4.3%፣ ኢንዱስትሪው 9%፣ አገልግሎት ዘርፉ 5% እድገት ያስመዘገቡ ሲሆን ማዕድን ዘርፉ ከፍተኛውን እድገት 91% ማስመዝገቡን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። የፋይናንስ ኢንዱስትሪው የባንኮች ቅርንጫፍ ወደ 6625 በማደጉ ባንኮች 1 ትሪሊየን ብር መሰብሰብ መቻላቸውንም ጠቅሰዋል። የገንዘብ ህትመቱም 37 ቢሊየን ብር ያህሉን እንዲሰበሰብ አስችሏል ብለዋል። የባንኮች ቅርንጫፍ መበራከት በስራ አጥነት ከመጫወተው ሚና በተጨማሪ ከፍተኛ ሀብት ለመሰብሰብ ሴቭ ለማድረግ ያን ሀብት መልሰን ኢንቨስት ለማድረግ እድል የሚሰጥ ስለሆነ ብራንቾች በ18% ገደማ ማደጋቸው በፋይናንሻል ሴክተር ውስጥ ጎልቶ ከመታዩ እድገቶች አንዱ ነው። የዋጋ ግሽበትን ለመቆጣጠር ሰፊ ርብርብ እየተደረገ መሆኑን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ምርታማነትን በማሳደግ በአቅርቦትና ፍላጎት መካከል ያለውን ክፍተት በማጥበብ የተጀመሩ ተጨማሪ ሰፋፊ ስራዎች ተጠናክረው ይቀጥላሉ ብለዋል። ምርትና ምርታማነትን ማሳደግ ብቻም ሳይሆን የንግድ ስርዓቱንም ማዘመን እንደሚያስፈልግ ገልጸዋል። ከዚህም ባሻገር ወደ ኢኮኖሚው የሚረጫውን ገንዘብ መቆጣጠር እንደሚያስፈልግም አብራርተዋል። ኢንፍራስትራክቸር በመዘርጋት ሎጂስቲክስ የማሳለጥ አቅሙን እንዲያሳድግ በማድረግ የንግድ ስርዓት በማዘመን ምርትና ምርታማነትን በማሳደግ በድምሩ በፍላጎትና አቅርቦት መካከል ያለውን ክፍተት እያጠበብን በመሄድ የዋጋ ግሽበት ሰፊ ስራ የሚጠይቀን ኤሪያ ይሆናል። ከዚህ በተጨማሪም ወደ ኢኮኖሚ የሚረጨውን ገንዘብ መቋጠር ይፈልጋል። ከብር ኖት ጋር ተያይዞ ትልቅ ውጤት ከዚህ አንጻር የሚጠበቅ ቢሆንም የገንዘብ ሚኒስቴርም ከብሔራዊ ባንክ የሚበደረውን ብድር ለተወሰነ ጊዜ ማስቆም እና መቋጠር ያስፈልጋል። የሚረጨውን ገንዘብ ቁጥጥር በማድረግ ግሽበቱን የመቀነሱ ስራ ሰፊ ርብርብ ይጠይቃል ዘንድሮ። ከፕሮጀክቶች ጋር በተያያዘ ቀደም ሲል የነበሩትን የመጓተት ችግሮች ለመቅረፍ በርካታ ስራዎች መሰራታቸውን የገለጹት ጠቅላይ ሚኒስትሩ አሁንም የበለጠ ትኩረት ሰጥተን እንሰራለን ብለዋል። እንግዲህ እነዚህ ጉዳዮች እንዲሳኩ ካደረጉት ነገሮች አንዱ ፕሮጀክቶቻችን ከህዳሴ ጀምሮ እስከ ህንጻ ግንባታ፣ መንገድ፣ ጤና ጣቢያ ሁሉም ፕሮጀክት የሚባል አቅም በፈቀደ መጠን አንድም ቦታ ስራ ሳይቋረጥ በተቻለ ፍጥነትና ጥራት ባቀድነው እቅድ መሰረት ስራዎች እንዲከወኑ ማድረጋችን ከዚህ አንጻር ከፍተኛው ሚና ተጫውቷል። ኢትዮጵያ ያላትን ሀብት በመጠቀም ሰፊ የስራ እድል ለመፍጠር ርብርብ እንደሚደረግም ጠቅላይ ሚኒስትሩ አብራርተዋል። የኦሮሚያ ክልላዊ መንግስት ጥራታቸውን የጠበቁ 147 ትምህርት ቤቶችን በሰባት ወር ውስጥ ለመገንባት ከስራ ተቋራጮች ጋር ስምምነት ተፈራረመ። የሚገነቡት ትምህርት ቤቶች 100 የሁለተኛ ደረጃ ትምህርት ቤቶች፣ 40 ልዩ ትምህርት ቤቶች እና 7 አዳሪ ልዩ ትምህርት ቤቶች መሆናቸውም ተገልጿል። ለትምህርት ቤቶቹ ግንባታ 4.9 ቢሊዮን ብር በጀት የተያዘ መሆኑንና የትምህርት ቤቶቹ ግንባታም በሰባት ወራት ውስጥ እንደሚጠናቀቅ የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ገልጸዋል። የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ፕሮጀክቱን በጊዜው ሰርተው ያጠናቀቁ የስራ ተቋራጮች እንደሚበረታቱና ስራቸውን በአግባቡ የማይወጡ ደግሞ ተጠያቂ እንደሚሆኑም ገልጸዋል። አቶ ሽመልስ አብዲሳ በራሳቸው ጥረት ከተለያዩ አካላት ያሰባሰቧቸውን 210 ኮምፒውተሮች ለ7 የኦሮሚያ ክልል ትምህርት ቤቶች በዛሬው ዕለትም ለግሰዋል።
በዛሬው ለተም የኦሮሚያ ክልል የመንግስትና የብልጽግና ፓርቲ የሩብ ዓመት የሥራ አፈጻጸም አዳማ ከተማ እየተገመገመ ይገኛል። የሥራ አፈጻጸም ግምገማው ለ3 ቀናት የሚቆይ መሆኑንም ኢቢሲ ዘግቧል። በጣና ሐይቅ የተከሰተውን የምቦጭ አረም 90% ለማስወገድ ያለመ ንቅናቄ ተጀመረ። ለአንድ ወር በሚዘልቀው በዚህ ንቅናቄ 360,000 በላይ ህዝብ እንደሚሳተፍ የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ አስታውቋል። ባለፉት ዓመታት አረሙን በሰው ኃይልም ሆነ በማሽን በመታገዝ ለማስወገድ ጥረት ሲደረግ መቆየቱ የሚታወቅ ሲሆን በአረሙ አደገኛ የመራባት ባህሪ መጥፋት አለመቻሉም ተጠቁሟል። በአሁኑ ወቅትም በሐይቁ ዙሪያ በሚገኙ 30 ቀበሌዎች 4302 ሄክታር የውሃ አካሉን ዳርቻውን በመወረሩ ችግሩን በተባበረ አግባብ ለመፍታት ለአንድ ወር የሚቆይ የእንቦጭ አረም ለማስወገድ ሀገር አቀፍ ንቅናቄ ለመጀመር ዝግጅት ተጠናቋልም ተብሏል። በንቅናቄ ስራው የአካባቢው ማህበረሰብና ከሌሎች አካባቢዎች የሚመጡ ግለሰቦች፣ የተቋማት ሰራተኞችና በጎ ፈቃደኞች፣ የጉልበት ሰራተኞች እንዲሁም ሌሎችም ይሳተፋሉ ተብሎም ይጠበቃል። ለቅዱ ማስፈጸሚያ በፌደራልና በክልል መንግስት የሚሸፈን ከ92 ሚሊዮን ብር በላይ በጀት እንደሚያስፈልግ መጠቆሙም ይዘግባል። የአዲስ አበባ ከተማ አስተዳደር የከተማዋን የትራንስፖርት ችግር ለማቅለል 560 አውቶቡሶችን ወደ ስራ አስገባ። የከተማ አስተዳደሩ የሚስተዋለውን የትራንስፖርት ችግር ለመቅረፍ ከግሉ ዘርፍ ጋር በመቀናጀት 560 ድጋፍ ሰጪ አውቶቡሶችን በኪራይ ወደ ስምሪት አስገብቻለሁም ብሏል። አውቶቡሶቹን ማቅረብ ብቻውን የትራንስፖርት ችግሩን እንደማይፈታና በተገቢው መንገድ ማስተዳደር ማሰማራት የዘርፉ አካላት ኃላፊነት እንደሆነ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አበቤ ገልጸዋል። የመዲናዋን የትራንስፖርት ችግር በሁለት ዓመት ውስጥ በዘላቂነት ለመፍታት በ12 ቢሊዮን ብር በጀት 3000 አውቶቡሶች ከውጭ ለማስገባት እየተሰራ ስለመሆኑም አያይዘው ጠቁመዋል። አገልግሎቱን በይፋ መጀመር አስመልክቶ አውቶቡሶቹ ለአንድ ሳምንት ለከተማዋ ማህበረሰብ ንጻ የትራንስፖርት አገልግሎት እንደሚሰጡ በስነ ስርዓቱ ወቅትም ተገልጿል። የከተማዋ ነዋሪዎች አውቶቡሶቹን በባለቤትነት ስሜትና በኃላፊነት እንዲጠቀሙ ጥሪ ቀርቧል። በበጀት ዓመቱ የመጀመሪያ ሩብ ዓመት ከውጭ ቀጥተኛ ኢንቨስትመንት ግማሽ ቢሊዮን ዶላር ገቢ መገኘቱን የኢንቨስትመንት ኮሚሽን ገለጸ። ገቢ የተገኘው ከማኒፋክቸሪንግ፣ ከግብርናና ከአገልግሎት ዘርፍ መሆኑም ተጠቁሟል። የ2013 ዓመተ ምህረት ሩብ ዓመት ሥራ አፈጻጸም አስመልክተው ዓመቱ 1 ቢሊዮን ዶላር ገቢ ለማግኘት የታቀደ ሲሆን ማሳካት የተቻለው ግማሽ ቢሊዮን ዶላር ወይንም የእቅዱን ግማሽ ያህል ነው። እቅዱ በተሻለ መልኩ ያለመሳካቱ ምክንያቶች የኮቪድ-19 ወረርሽኝ ያስከተለው ጫናና በተለያዩ የሀገሪቱ አካባቢዎች ተከስተው የነበሩ ግጭት መሆኑንም ተመላክቷል። ተመልካቾቻችን እየተከታተላችሁ የምትገኙት ከፕራይም ሚዲያ ወደ እናንተ የሚደርሰውን ዜና ፕራይም ነው። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የቢዝነስና የአየር ትንበያን ዘገባዎች ተከታትለን እንመለስ።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። አወዛጋቢው የጊኒ ፕሬዝዳንታዊ ምርጫ የድምጽ መስጠት ስነ ስርዓት ተጠናቆ የድምጽ ቆጠራ እየተከናወነ ይገኛል። ምርጫ ጣቢያዎቹ በ72 ሰዓት ውስጥ የመራጮች ውጤትን ይፋም ያደርጋሉ ተብሎ ይጠበቃል። በአወዛጋቢ መንገድ ለሶስተኛ ጊዜ በምርጫ ላይ የተሳተፉት የ82 ዓመቱ አልፋ ኮንዴ የዘንድሮ ምርጫም እንደሚያሸንፉ ግምት ተሰጥቷቸዋል። ይሁንና ግን የተቃዋሚ የጊኒ ዲሞክራሲ ኃይሎች ፓርቲ መሪ ሴሎኡ በምርጫ የሚያሸንፉ ከሆነ ለፕሬዝዳንት አልፋ ኮንዴ እውቅና እንደማይሰጡ ከወዲሁ እያስታወቁም ይገኛሉ። የፓርቲ መሪዎችም ኃላፊነት ከጎደለው ንግግር እንዲቆጠቡም አስጠንቅቀዋል። ምርጫውን ለማሸነፍ አንደኛው እጩ ከ50% በላይ ድምፅ ማግኘትም ይጠበቅበታል። ፕሬዝዳንት አልፋ ኮንዴ በፈረንጆቹ 2010 በተካሄደው ፕሬዝዳንታዊ ምርጫ በማሸነፍ ሀገሪቱን እየመሩ ይገኛሉ። ቢቢሲ ነው የዘገበው። አዘርባጃን በአርሜኒያ ቁጥጥር ስር የነበሩ 13 መንደሮቿን ነጻ ማውጣቷን የሀገሪቱ ወታደራዊ ኃይል አስታወቀ። የአዘርባጃን ፕሬዝዳንት አሊሃም አሊዮቭ አርሜኒያ የተኩስ አቁም ስምምነቱን በመጣስ የአዘርባጃን ዜጎች በብዛት የሰፈሩበት ቦታ ላይ ትናንት በከባድ መድፍ የታገዘ ጥቃት መፈጸሟንም ተናግረዋል። አዘርባጃንም አጸፋውን በመመለስ የአርሜኒያ ኤስዩ 25 የጦር ጀት መታመጣሏን የሀገሪቱ ጦር ኃይል አስታውቋል። ሁለቱ ሀገራት በመቶዎች የሚቆጠሩ ዜጎችን የቀጠፈው የኑጎርኖ ካራባህ ጦርነትና በዓለም አቀፍ አደራዳሪዎች ለሶስት ሳምንት የተኩስ አቁም ስምምነት እንዲያደርጉ ቢደረጉም ተግባራዊ አላደረጉም። ሀገራቱ እርስ በርስ እየተወነጃጀሉ ጦርነቱም ቀጥሏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የሁለቱ ሀገራት በኩል ህዝብ የሚበዛባቸው አካባቢ የተፈጸሙትን ጥቃቶችም አውግዘዋል። የዓለም አቀፉ ማህበረሰብ በተደጋጋሚ እያደረገ ያለውን ጥሪ ችላ ከማለት ሀገራቱ በፍጥነት ጦርነቱን ማቆም አለባቸው ያሉት ደግሞ የተባበሩት መንግስታት ቃል አቀባይ ስቴፈን ናቸው። ቲአርቲ ወርልድ እንደዘገበው በአሜሪካ ፕሬዝዳንታዊ ምርጫ ከምርጫው ቀን በፊት በሚካሄደው ድምፅ መስጠት ስነስርዓት 27 ሚሊዮን አሜሪካውያን ድምፅ መስጠታቸውን ሲኤንኤን ዘግቧል። የአሜሪካ ፕሬዝዳንታዊ ምርጫ ለሚካሄደው 16 ቀናት የቀረው ሲሆን ከምርጫው ቀን በፊት ድምፅ ለመስጠት ለሚፈልጉ መራጮች የምርጫ ጣቢያዎች ክፍት ሆነው መራጮች ድምፅ እየሰጡ ይገኛሉ። እስካሁን ከተለያዩ ምንጮች በተሰበሰቡ የቅድመ ምርጫ ትንበያ ውጤት ጆ ባይደን 53% ድጋፍ ሲያገኙ ዶናልድ ትራምፕ ደግሞ 42% ድጋፍ አግኝተዋልም ተብሏል። እጩ ፕሬዝዳንቶቹ በሀገሪቱ የምረጡኝ ዘመቻቸውን የቀጠሉ ሲሆን ዶናልድ ትራምፕ ዛሬ በኔቫዳ ተገኝተው ቅስቀሳ አድርገዋል። ጆ ባይደን ደግሞ በሰሜን ካሮሊና የምረጡኝ ዘመቻም አድርገዋል። ዶናልድ ትራምፕ አሁንም በአወዛጋቢ ንግግራቸው የቀጠሉ ሲሆን በትናንትናው ዕለት ደግሞ በምርጫው ከተሸነፍኩ ሀገሪቱን ለቅቄ እወጣለሁ ማለታቸውን አነጋጋሪ ሆኗል ሲል የዘገበው ሲኤንኤን ነው። ተመልካቾቻችን እየተከታተላችሁ የምትገኙት ዜና ፕራይማችን አሁንም አላለቀም። የስፖርት ዘገባዎችን ተከታትለን እንመለሳለን። በሀገሪቱ የህግ የበላይነትን በማስከበር ፖለቲካዊ መረጋጋትን ለመፍጠር በቀጣይ በትኩረት ይሰራል አሉ ጠቅላይ ሚኒስትር አብይ አህመድ። የኢትዮጵያ አመታዊ ጥቅል ምርት 3.3 ትሪሊየን ብር መድረሱን ጠቅላይ ሚኒስትር አብይ አህመድ ገለጹ። አወዛጋቢው የጊኒ ፕሬዝዳንታዊ ምርጫ የድምፅ መስጠት ስነ ስርዓት ተጠናቆ የድምፅ ቆጠራ እየተከናወነ ይገኛል። በአሜሪካ ፕሬዝዳንታዊ ምርጫ ከምርጫው ቀን በፊት በሚካሄደው ድምፅ የመስጠት ስነ ስርዓት
27 ሚሊዮን አሜሪካውያን ድምጽ መስጠታቸውን CNN ዘግቧል። ተመልካቾቻችን ከፕራይም ሚዲያ ወደናንተ ሲደርስ የነበረው ዜና ፕራይም ይህን ይመስላል። እስካሁን አብራችሁ የቆየው ዘላለም መሉ ከመላ የስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ በመሆን ነው። ከቀሪ የፕራይም ሚዲያ ጋር መልካም ቆይታ። ጤና ይስጥልኝ።